አሁን ከኔ ጋራ ያሉት የተከበሩ ክቡር ንቡረ እድ ኤርሚያስ ከበደ ናቸው። ምናልባት ለማታውቋቸው እኚህ ታላቅ ሰው ብዙ መጻሕፍትን የጻፉ ጽሑፎችን በተለይም በኢትዮጵያና ኢትዮጵያዊነት በአማራው ላይም በርከት ያሉ ጽሑፎችን ያስመዘገቡ ታላቅ ሰው ናቸው። ከጻፏቸው መጻሕፍቶች መካከል ኢትዮጵያዊው በማንነቱ ፍለጋ፣ ስለ እውነተኛው ኢትዮጵያዊነት ማወቅ ለሚፈልጉ ሁሉ በአገር ውስጥ ሆኖ በውጪ ለሚኖረው ወገን የተዘጋጀ የሚል እሳቸው የጻፉት ጽሑፍ አለ። ምናልባት እንዳውም ዌብሳይትም አላቸው። እዛ ላይ ሄዳችሁም የምታዩበትን ሁኔታ መጻሕፍቱንም ምናልባት ወደ በኋላ ከፈለጋችሁም ከዛ ላይ መጻሕፍታቸውንም ልታገኙ ትችላላችሁ። ከፍተኛ ትምህርት የሚሰጡ መጻሕፍቶች ናቸው። እዚህ ላይ ፔስት አድርጌዋለሁ። ሌላው መጻሕፋቸው ኢትዮጵያና ኢትዮጵያዊነት የተደበቁ ምስጢሮች የተገለጡበትና የሕይወት ጥያቄዎች የተመለሱበት አንደኛ መጽሐፍ፣ ሁለተኛ መጽሐፍ፣ ሶስተኛ መጽሐፍ ጭምር አላቸው። ይመልከቱት፣ ተመልከቱት። ይሄ መጽሐፍ ብዙ ስለ ኢትዮጵያና ኢትዮጵያዊነት፣ ስለ አማራው በተለይ ያደረገውን ኮንትሪቢዩሽንና ምን አይነት ህብረተሰብ እንደሆነ ጭምር አብጠርጥረው ማንነቱንና ምንነቱን አሳምረው አስቀምጠውታል። እዛ ላይ ገዝታችሁ ማንበብ ትችላላችሁ። ሌላው መጽሐፋቸው ኢትዮጵያ The Classic Case A Biblical Nation Under God That Survived Great Trials for 7,490 years of its existence and ordained to invoke divine judgment and the condemnation upon the world. እና ይሄንን ነው አንዱ የፈረንጀኛው አሁን እንዳልኩት ያነበብኩት ነው። ሌላም መጽሐፍ አላቸው ምስራች የሚል Good Tidings from Mother Ethiopia to the Children of Ethiopia about Ethiopianhood የሚለውን መጽሐፍ ጽፈዋል። ሌላው መጽሐፋቸው ኢትዮጵያ የዓለሙ መፈረጃ የሚል በእኚሁ ታላቅ ሰው ንቡረ እድ ኤርሚያስ ከበደ ወልደ ኢየሱስ ተጽፈዋል። ንቡረ እድ የተከበሩ ክቡር ንቡረ እድ ኤርሚያስ ከበደ በቅድሚያ ጊዜ ወስደው ወገኖቹን ሊያስተምሩ እዚህ ስለተገኙ በዚህ ውስጥ ባሉት ወገኖቼና እንደዚሁም አድሚኖቹና በራሴ ስም የከበረና ታላቅ ምስጋናዬን ላቀርብልዎት እወዳለሁ። እግዚአብሔር ይስጥልኝ። ለእኔም ትልቅ ደስታዬ ነው። ደስ ነው የሚለኝ እናንተንም እግዚአብሔር ይስጥልኝ እላለሁ። ሁላችንንም እንዲህ ለመገናኘት ስላበቃን ለእግዚአብሔርም ለእናቱ ቅድስት ድንግል ማርያምም ምስጋናዬን አቀርባለሁ። እሺ፣ በጣም በጣም ነው የምናመሰግነው። እግዚአብሔር ይስጥልን ንቡረ እድ። እንግዲህ ዛሬ በተለይም እርስዎ ከሚጽፏቸው መጻሕፍትም ሆነ በተለይም ዛሬ ያለንበት ዘመንና በተለይም የአማራውን ህብረተሰብ አስመልክቶ እንዳው ኢትዮጵያንም ጭምር በአጠቃላይ መቼስ አማራና ኢትዮጵያዊነት የሚለያዩ ጉዳዮች አይደሉም። እስቲ ወደ መጀመሪያው ጥያቄ ልሄድና የአማራው ህዝብ በኢትዮጵያ የነጻነት ታሪክ ውስጥ የተጫወተው ሚና ምን ይመስላል? ለግንዛቤ ይረዳ ዘንድ ለአድማጮቻችን ቢያስረዱልን አመሰግናለሁ። መስመሩ የእርሶ ነው፣ ይቀጥሉ። በጣም ደስ የሚያሰኝ ነው የግንኙነታችን። በቅድሚያ እኔ ጋር እንደዚህ እንድንገናኝ እግዚአብሔር ያደረገው ያለ ምክንያት አይደለም። እኔ ስለዚሁ አሁን ስለቀረበው ጥያቄ መጽሐፍ የጻፍኩት የዛሬ እንግዲህ ብዙ ዓመታት አልፈዋል። በ1990 ዓመተ ምህረት ነው ቅድም የተገለጠው የመጀመሪያው ኢትዮጵያዊ በማንነቱ ፍለጋ የሚለው መጽሐፍ የወጣው እና ከዚያን ጊዜ ጀምሮ እስካሁን የወጡት መጽሐፍት ሁሉ መልእክታቸው ይሄ ዛሬ ከእናንተ ጋር እንድንገናኝና እንድንነጋገርበት የተፈለገውን አርዕስት የያዘ ነው። ማለት ስለዚህ ስለ አማራነት፣ ስለ አማራው ህዝብ ጉዳይ ነው ማለት ነው። እስከ ዛሬ ድረስ እንግዲህ ሳንገናኝ ቃል ለቃል በእንደዚህ ያለ ሁኔታ ቆይተን
ያሬ ግን እንዴት አለቃል ለመገናኘት እንድንችል ሆነው ምናልባት አለም ክላያት አይደለም ያ ጊዜ ደርሶ ይሆናል ማለት ነው። እና ያ ጊዜ ደግሞ የሚያውቀውና የሚያዘጋጀው እግዚአብሔር ነው። ምናልባት እስካሁን ድረስ እንደ አማራው ወገናችን እኛ ምንም እናንተ ምንም የሚጨምረው ማለት ነው የሕዝብ እስካሁን ድረስ የደረሰበት ያለበትን ሁኔታ ሁሉ ለምን እንደዚህ እንደሆነ እንዲያውቅ እኔም በእግዚአብሔር ቸርነት ከብዙ ተደርግ ሰይፍም ከስልሳዎቹ አንዱ ሲሆን ከዚያ ድኜ ይህንን መልእክት እንዳደርስ ሲሆን፣ ነገር ግን ይህንን መልእክት እስካሁን በስራ ላይ ሳናውለው በመቆየቱ ምክንያት አያችሁ ይሄ ሁሉ በደል እስካሁን በወገናችንም በእኛም ላይ በሁላችንም በሀገራችንም በማንነታችንም ላይ ደርሶ እናየዋለን። እስካሁን ድረስ ይኸው እኛ ራሳችን ሁላችን የምንሰማው እና የምንከተለው የምናምነውን ማንን ነበረ? የማንን ነበረ? የማንን ዓላማ ተከትለን ነበረ መሄድ የነበረ? ያ ሁሉ እምነታችን ትክክል ነበረ? ትክክል ቢሆን ኖሮ እንዲህ ያለ ሁኔታ ላይ እንደርስ ነበረ? እና ያ ሁሉ ግን አልሰራም። እኔም ቀደም አድርጌ እነዚህን መልእክቶች በመጽሐፍ አድርጌ ያስተላለፍኩት ይሄ ሁሉ እንዳይደርስ ነበረ። ግን እነዚህን ሁሉ ተመልክቶ በስራ ላይ ለመዋል ባለመፈለጉ ምክንያት ነገር ግን የሚተከላቸው የነበሩት ሰዎችም ሆኑ እምነታቸው የተሳሳተ በመሆኑ ያ ሳያዋጣም ቀረ። እንዲያለ ሁኔታ ደረሰ። ስለዚህ ዛሬ እግዚአብሔር ነው ያገናኘን ብዬ ያልኩት ምናልባት ቀኑ ደርሶ ይሆናል። የእግዚአብሔር እውነት በስራ ላይ ውላ ፍሬ ለማፍራት እንድትችል ሊያደርግ እግዚአብሔር ከእናቱ በቃል ኪዳኑ መሰረት ጊዜውን አድርሶት ይሆናል ብዬ ነው። ስለዚህ እኔ ዛሬ ማንዳደራችሁ ምናልባት እስካሁን ድረስ ትሰሙት በነበረው አይነት እንዳልሆነ አስቀድሜ ልነግራችሁ እፈልጋለሁ። እስካሁን በእያንዳንዳችሁ አእምሮ ውስጥ ተቀርጾ ተሰርጾም የነበረው ወይም ያለው አመንበት እንደነበረው አይነት ሊሆን አይችልም። ምናልባት እኔም ስናገር እናንተም ስትጠይቁኝ እኔም ስመልስ እስካሁን በነበረው አይነት አቋማችን ሊሆን አይችልም አይገባምም። እንደዚያ ከሆነ ደግሞ ልንገናመጥ አንችልም። ይሄ እኔ የምነግራችሁ ሁሉ መልእክቱ የኔ አይደለም፣ እንደ ሰውነቴ እንደ ኢትዮጵያዊነቴም የኔ አይደለም፣ የእግዚአብሔር ነው። የእግዚአብሔር ከሆነ እናንተ ደግሞ ልትሰሙኝ የሚገባው በዚያ በእግዚአብሔር መንፈስ ወይም በዚያ በእውነተኛ የአማራነት አይምሮ መንፈስ መሆን አለበት። እስካሁን እኮ ልንገናኘጥም ልንገናኝም ይህንን ችግር ልናስወግደው ያልቻልነው እኮ ያን የአባቶቻችንን የእናቶቻችንን እውነተኛውን የአማራነት ባህሪን መንፈስ ይዘን ባለመገኘታችን እኮ ነው። የዛሬ ትውልድ እኮ አማራ ነው የሚለው እንጂ አማራ እኮ አይደለም፣ እውነተኛ አማራ እኮ አይደለም። መልኩ መላዊ ይመስላል እንጂ ወይም ነኝ ይላል እንጂ አይደለም እኮ። ቢሆንማ ኖሮ መጀመሪያውን ይሄ መቼ ይደርስ ነበር? ያውም ችግር ከደረሰ ደግሞ እውነተኛውን ነገር ተረድቶ አውቆ የእግዚአብሔር ወገንነት ወይም የእግዚአብሔር የሆነ ሰው እኮ
ሲያጠፋን ቋጥፍት ያለው ብሎ ጥፋቱን አምኖ መጥፈት አለ። ንስሐ የሚባለው ይሄ ነው። እግዚአብሔር መሰራን ይሄ ነው። አባቶቻችን እናቶቻችን እኮ ሳይወድሉ ቀርተው አይደለም። ይሄ በታሪካችን ብዙ ጥፋት ይደርስ ነበር። ግን ማጥፋታቸውን አምነው እኮ ይቅር በለን ብለው በንስሐ ስለሚመለሱ ያ እንደ ዛሬ ያለው ችግር በአጭር ጊዜ ውስጥ እኮ ይወገድ እኮ ነበር። ያ ብዙዎቻችንም በዚያን ዘመን የተወለድኩም ብለን የጣሊያንን ጊዜ ያው የምታስታውሱ አላችሁ ትላልቆች። እኔ ጣሊያንን ያኔ አላውቅም። የሆነ ሆነ በታሪክ እንደተረዳሁት ያው በዚያን ጊዜ የጣሊያን በአምስት ዓመት ውስጥ እንደዚያ ያለውን ታላቅ ጥፋት በኢትዮጵያ ላይ ሲያደርግ እኖርበታለሁ ለዘላለም ብሎ አስቦ የነበረበትን ቀርቶ ያው በአምስት ዓመት ውስጥ ነው ሁሉም ነገር የተመለሰው። ዛሬ ግን ወደ ስንት ዓመት ወደ አርባ ዓመት ሊሆነን እኮ ነው። የኃይለ ሥላሴ መንግስት ማለት አገዛዝ ከወደቀ ጀምሮ ያው ኢትዮጵያ የእግዚአብሔር መንግስት የምትባለዋ የእግዚአብሔር መንግስት ስርዓት ፈርሶ የዲያብሎስ የሰይጣን እግዚአብሔር የለም የሚል ስርዓት ነው የተሰጠው። ከዚያን ጊዜ ጀምሮ እስካሁን ያለውን እንግዲህ ስናየው ቀላል አይደለም። ነገር ግን ያ ሁሉ ሆኖ ለምንድን ነው ይሄ ሁኔታ እየባሰበት እንጂ እየተቃለለ እንኳን ሊሄድ ያልቻለው? ሌላ ምንም ምክንያት የለውም። ዛሬ አማራንን የሚለው ይሄ የዛሬው ትውልድ እንደቀደሙት አባቶቹ እና እናቶቹ እውነተኛ ባለመሆኑ ምክንያት ነው። ስለዚህ ሁሉ ያልኩት እኔ ዛሬ ከእናንተ ጋር ስንነጋገር እናንተም ስትጠይቁኝ በዚያ በእውነተኛው የአማራነት አቋም እምነት መንፈስ ባህሪን አይምሮ ሆናችሁ ካልተገኛችሁ ልንግባባ አንችልም። ምናልባት በምን በኩል የምትሰሙት ይህንን የተለየ አገላለጽ አጠራረብ ስለሆነ ለአንዳንዶቻችሁ እንግዳም ሊሆንባችሁ ስለሚችል ያንን አቋም ትታችሁ በአሁኑ ጊዜ ለጥቂት ለዚች ለአጭር ጊዜያችንም እንኳን እውነተኛውን የዚያን የአማራነት ባህሪና አእምሮ አቋም ይዛችሁ እንድትገኙ አስቀድሜ ለማሳሰብ ነው። እና እኔ ራሴ ኢትዮጵያዊ ምን ብዬ ስል በአማራነቴ ላይ ተመስርቼ ነው። እኔ የኢትዮጵያ የእግዚአብሔር መንግስት አገልጋይ ነኝ። እኔ እውነተኛ አማራ ነኝ ብዬ ነው የማምነው። እውነተኛ አማራ ነኝ ካላልኩ እውነተኛ ኢትዮጵያዊ ሊሆን አልችልም። ማንም ኢትዮጵያዊነትን እኮ የተቀበለና ለዓለም ሁሉ እንዲበጅ በመጽሐፍ ቅዱስ ውስጥ የተጠቀሰ ስለሆነ ይህን ስም መርጦ የያዘው እኮ አማራው እኮ ነው። አማራው ነው እኮ የመረጠው። ይህንን ስም ለራስም ለአገርም የሰጠው እሱ ነው እኮ። ይህም ከእግዚአብሔር የተሰጠ ስለሆነ ከእግዚአብሔር የተሰጠነ ብሎ አምኖ የተቀበለ። ስለዚህ አማራነት እኮ ሃይማኖት ነው። ሃይማኖት እኮ ነው አማራነት እንጂ የቦታ እኮ ስም አይደለም። አማራነት ሃይማኖት ነው፣ ህብረተሰብ ስርዓት ነው። ይህም ከእግዚአብሔር የተገኘ ነው። አምሃራ ማለት አም ማለት በግዕዝ ህዝብ ማለት ነው። ሃራ ማለት ነጻ ማለት ነው። አምሃራ ሲባል ነጻ ህዝብ ማለት ነው። ነጻ ህዝብ ማለት ደግሞ ማንም አባቱ፣ ፈጣሪው፣ መድኃኒቱ፣ ሊቀ ካህናቱ፣ ንጉሱ፣ ንጉሠ ነገሥቱ ከሆነው ከእግዚአብሔር በስተቀር በሱ ላይ ማንም የበላይ የለበትም፣ ማንም ሊገዛው አይችልም። ይሄ ምናልባት በእያንዳንዱ አማራ ነው እንደሚለው ሰውነት ወንድም ሆነ ሴት ባህሪ ውስጥ ያለ ነው። በየራሳችሁ ታውቁታላችሁ። ይሄንን እንዲህ ላይ ነው
አልገዛም ነው እንዴ? ለማንም በዚህ ምክንያት ታቁታላችሁ። በአለም ታሪክ በአለም ካሉ ህዝቦች ሁሉ በማንም ሳይገዛ የኖረ አማራው ብቻ ነው። ያም ኢትዮጵያዊ ራሱን ያሰኘው ማለት ነው። ይህንን ህዝብ ማንም ሊገዛው አልቻለም። እንዳው የሩቆቹን የጥንቶቹን እንኳን ሳይሆን የቅርቦቹን የእንግሊዝን የምንሰድ እንግሊዝ አሁን ሰሞኑን ሰምታችሁ የለም በአለም ላይ በይታ ተላልፎ የለም የ60 አመት ንግስት ዳግማዊት ኤልሳቤጥ የ60 አመት የንግስ በዓላቸውን አከበሩ። እንግሊዝ ህዝብ የአንዲስ ደሴት አገር ህዝብ አለምን በሙሉ ቋንቋውንም ሰጥቶ ስልጣኔውንም እምነቱንም አስፋፍቶ ይዟል። በ60 አመት ሙሉ ያለ እርስ በርስ ይህን ያህል ከባድ ጦርነት ሳይደርስባቸው ይኸው ከዚህ ለመድረስ ችለዋል። ለምን ለምንድን ነው? ይህ እኮ የሆነው የእኛን የአማራውን የኢትዮጵያዊውን ስርዓት ከእግዚአብሔር ያገኘውን ወስደው እነሱ ለራሳቸው ስላደረጉት ነው። ከሌላ ከማንም አላገኙትም። ለምሳሌ ሰር ቶማስ ሞር የሚባለው ዩቶፒያ የሚለውን መጽሐፍ የጻፈውን የተመለከታችሁ ካላችሁ ወይም ወደፊት ልትመለከቱት እዚያ ውስጥ ኢትዮጵያ የሚሉት ህዝብ የመሀከል ኑሮ ለአምስት አመት የኖረ ጓደኛውን ከዚያ የነበረውን ይዞ ራሱን አምኖበት ለእንግሊዝ ህዝብ ወይንም ደግሞ ለዚያ ብቻ ሳይሆን ለአንድ ሀገር ብቻ ሳይሆን ለመላው ዓለም እንኳን የሚበጅ የኮመንዌልት የሚለውን እንግሊዝ ጋር የሚጠቀሙበትን ሁሉ ያገኘው ከነዚያ ኢትዮጵያውያን የማማራ ከተባለው ህዝብ መሆኑን በዚህ መጽሐፍ ውስጥ ይጽፋል። ከዛሬ 2200 ዓመት በላይ በሆነ ያንን ይዘው እንግሊዞች ለራሳቸው ስለሰሩበት ዛሬ ራሳቸውን በልጽገው ሰላማውያን ሆነው አንድ ሆነው ከራሳቸው አልፈው ተርፈው ለዓለም የሚበጅ ነገር እናደርጋለን ብለው ያደርጋሉ። ከእኛ የወሰዱትን ግን እኛም ደግሞ ይኸው አሁን ባለንበት ሁኔታ ላይ እንድንገኝ ተደረገ። ያው እንድንጠፋ ማለት ነው። ይህን የሰጣቸውን የአማራውን ህዝብ ለማጥፋት የሚደረገውን ሁኔታ ሁላችሁም ስለምታውቁት ምንም መናገር አያስፈልግም። እየተካሄደብን ያለ ደግሞ እስከ መጨረሻ ለማድረስም ታጥቀው ተነስተውበታል። እንግዲህ ይህን የሚያውቁ ስለሆኑ አጼ ቴዎድሮስ ሲላ ያ ሁሉ አዋጅ ተደርጎ ድል ካደረጓቸው በኋላ የምንድን ነው ያችን ሀገር ሳይዞ የቀሩት? ለማድ ምንም የሚቸግራቸው ነገር አልነበረም። በቀላሉ ድል አድርገዋል። መሪውን ሞተዋል። ህዝቡ ተበትናል። አገሩ በሙሉ በእነሱ ቁጥጥር ስር ይወድቆ ነበር። ለምን አልያዙትም? ያውቁታላ አይችልማ። ይች ሀገር መጀመሪያ ነገር የህዝብ የእግዚአብሔር ህዝብ ነው። የእግዚአብሔር ሀገር ናት። መንግስትም የእግዚአብሔር መንግስት ነው። ስለዚህ ሊይዙት አልቻሉ። ሁለተኛ ደግሞ አማራውን ያውቁታል። ቅድም እንዳልኩት አማራ የሚለው ማንም ሊገዛው የማይችል ነጻ ህዝብ ስለሆነ ከእግዚአብሔር በስተቀር ማንም ሊገዛው እንደማይችል በታሪኩ ጥሩ አድርገው ያውቁታል። ስለዚህ እነሱ ያን ጥለው እኛ ስለሳችን የምንገዳደልበትን መሳሪያ ለአጼ ዮሐንስ ሰጥተው ያው በዚያ ታሳ በተባሉበት ጊዜ መሳቸው ሰጥተው በዚያ እስረሳችን እንድንተላለቅ ተደርጎ ያው ፍጅቱ ቀጠለ። ደግሞ ኢትዮጵያን ለማያዝ አው ለሞኙ ፋሽስት ጣሊያን አንተ ኢትዮጵያን ማያዝ የምችል ቢሆንልህ ከሆነ ያሰጠንሃል ብለው በምስጢር ፈረንሳይና እንግሊዝ ከጣሊያን ጋር ተስማምተው ያው እንደምናውቀው በሊግ ኦፍ ኔሽንስ በተባለ ጀኔቭ ባለው አማካይነት አጼ ኃይለ ሥላሴ መስሏቸው እዚያ አባል በመሆን ኢትዮጵያ የቃል ኪዳን አባል በምትሆንበት ጊዜ ምንም ሊደርስባት አይችልም ብለው በማመናቸው እንዲያምኑ ተደርጎ
በዚያ ስለመግባቷ ያው በመጨረሻ እነሱን ለምትል አንድ ፊት ከኢትዮጵያ ጋር በቃል ኪዳን ይግሩልናል ብለው በምትል ደግሞ ከሚሰለኒ ጋር ያው ጀርመንንም በመስራት ከዚያም ላይ ገባ ለማድረግ ያዳኑ መስላቸው ኢትዮጵያን በምትር አሳልፈው ለሱ ሲሰጡት እሱ እንደማይሆንለት እንትን ያውቃል እኮ አሊዛ ደጃቸው ገብቶ የነበረው እንደምንድን ነው አሳልፈው ለኢጣሊያን የሚሰጡበት ምክንያት ስላልቻሉ ነው። አዎ ስለዚህ አጤ ቴዎድሮስን እንደዚያ ባረጉበት ጊዜ የሚታወቅ ነው። አዎ ማረክን እንዳይሉ ሰሬ ለደጃቸው ገደልን እንዳይሉ ሙተው አገኛቸው። ምናሉ እንግሊዞች ደቡ አገራቸው ለወሬ የማይመቹ አይመቹ ተንኮለኞች ናቸው ተብሎ የተባለው ይሄ እንዴት ነው? እና ይሄ የአማራው ህዝብ እንደዚህ መጀመሪያ ነገር ራሱ የእግዚአብሔር ስርዓት ተከትሎ የሚኖር በመሆኑ የሃይማኖት ነው ብዬ አልኩት። አሁን ታውቃላችሁ ሁላችሁም በኢትዮጵያ ውስጥ ብዙ ህብረተሰብ አለ፣ ብዙ ማለት ብዙ ጎሳ አለ፣ ብዙ ቋንቋ አለ፣ ብዙ ሃይማኖት አለ። ነገር ግን ሁሉም በጊዜ የነበሩት ወገኖቻችን የእግዚአብሔር ወገኖች የእግዚአብሔር ስርዓት የሚሄዱ ለመሆናቸው እነዚህን ሁሉ አንድ ለማድረግ የሚቻልበት ስርዓት ነው የአማራው ስርዓት። ይህን ስርዓት የፈጠሩት ደግሞ እነሱ ናቸው። አምሃራ የሚለው ምንስል ያገኙት በዚያው ነው። ቋንቋቸውም አማርኛ የተባለውን በዚያ ምክንያት ነው። እና ከዚያ በኢትዮጵያ ውስጥ ያለው ልዩ ቋንቋ፣ ልዩ ጎሳ ዘር ወይንም ልዩ ጎሳ ወይንም ልዩ ሃይማኖት ያለው ሁሉ ወደዚህ ህብረተሰብ ሲገባ ታውቁታላችሁ አማራ ሆነ ነው እኮ የሚባለው። ያም የሚሆነ ተጠምቆ ተጠመቀ እንኳን ወይም ክርስቲያን ሆነ እንኳን አይባልም፣ አማራ ሆነ ማለት ነው። ምን ማለት ነው ይሄ ታዲያ? ሃይማኖት መሆኑ አይደለም እንዴ? እዚያ ውስጥ ሊገባ የሚችለው ይህንን ከጥንት ጀምሮ ከአዳምና ሔዋን ጀምሮ የነበረውን እስከ ድንግል ማርያምና ኢየሱስ ክርስቶስ ድረስ የነበረውን ሰባቱን የእግዚአብሔርን ቃል ኪዳናት የያዘውን የቅዱሱ ኪዳን ሃይማኖትን ይህም የአማራነት የኢትዮጵያዊነት ሃይማኖት የሆነውን ይህን ይዞ ሲገኝ ያ ሰው እዚያ ህብረተሰብ በጥምቀት ነው የሚገባ፣ ተጠምቆ ነው የሚገባ። ብዙ ያ የነበረውን ለባዕድ ለአምልኮ ባዕድ ወይም ለሌላ ለሰው የሚገዛ የነበረው ሁሉ ይቀርለትና ቋንቋውንም ሌላውንም ሁሉ ነገር ትቶ በዚህ በአማራነት ሲገባ ይተለውጦ በጥምቀት አዲስ ሰው ይሆናል። እንደ ክርስቶስ ማለት ነው። የክርስቶስን ምሳሌ ይሆናል ማለት ነው። በዚህ አይነት አማራ ማለት ሃይማኖት ያለው ከእግዚአብሔር የተቀበለውን እንዲህ ያለው ተቀብሎ የኖረ ነው። ስለዚህ የአማራ ህዝብ እኔ ከዚህ በፊት የነበረውን የሰጠውን አገልግሎት ምን ተብሎ ነው የሚገለጸው? እኛ እኮ አማራው ማለት በኋላም ራሱን ኢትዮጵያና ኢትዮጵያ ያለው እሱ የኖረው እኮ ለ7504 ዓመት እኮ ነው። ዛሬ ነጻ ህዝብ አማራ ነጻ ህዝብ የተባለው እኮ እንዴትም ብቻ አይደለም። ነጻነቱን እኮ ከእስራኤል በተገኘው አይደለም እንደ 3000 ዓመት ኢትዮጵያዊነት ወይም አማራነቱን ትቶ እኮ እስራኤል አለ እኮ አማራ። ከእስራኤል እኮ በፊት ነበር አማራው እኮ። እርግጥ የሱን እኮ ወደ ኋላ ሲትሄድ ብዙ ብዙ አጋዜያን አጋዜ ነጻ አውጪና በራሱ ነጻ ወጥቶ ሌላ ነጻ የሚያወጣ ነው። በየጊዜው ስሙ ይለዋወጥ እንጂ በመጨረሻ ይዞት የነበረው ይህ አማራነት ከምንም አምልኮም ከምንም የበላይ ነጻ የሆነ መሆኑን ለማሳየት ያው ይህንን ስም መረጠ እና
ይሄ ስሙ ደግሞ ባለፈው በታሪኩ ያረጋገጠው ነው የመጣው። መጻፉን የነረው በ3000 ዓመት ይካደም። ይሄ 3000 ዓመት እስራኤል ወደኛ ወደ ኢትዮጵያ የመጡበት ማለት ያህር በነሱ በኩል ቃል ኪዳኑንም ሃይማኖቱንም ሁሉንም ይዘት ባለመቻላቸው ምክንያት ከነሱ ወስዶ ወደ ኢትዮጵያውያን ወደዚህ ወደ አማራ ያመጣበት ጊዜ ነው። ያው የግጦሳ ባህዳ ከሱ ከምን ከሰለሞን የሚልክን ወልዳ ከመምጣት በኋላ ያ ከዚያ ከሳ እስከዚያ ድረስ የነበረውን የአማራውን ታሪክ የት ልናደርገው ነው? ኋላ ኢትዮጵያዊ የተባለው የት ልናደርገው ነው? 5000 ዓመት ተው ነው እኮ ተው ነውና 3000 ዓመት ነው ብለን ከምኒልክ ከሰለሞንና ማክዳ የተወለደው ከመጀመሪያው ልጅ ከምኒልክ ጀመርና 3000 ብቻ ቁጥር ጀመርን እኮ ዛሬ ድረስ 3000 ዓመት ነው የምንለው ታሪካት። ያ ከዚያ በፊት የነበረው የአማራው ታሪክ ማለት የኢትዮጵያዊ ታሪክ ጠፋ እኮ። እኛ ግን አማራ የተባለው ይሄ መጣ ህዝብ የተባለው የኖረው ዛሬ ድረስ የምንቀጥለው ከአዳምና ከሔዋን ጀምሮ ምክንያቱም እምነትም ስርዓትም ሁሉም ነገር ከእግዚአብሔር የተገኘ ተጠብቆ የኖረው በእኛ ዘንድ ስለሆነ በአማራዊ ዘንድ ስለሆነ ዛሬ 7504 ዓመት ነው በነጻነት ኖረናል ብለን የምንለው። ይህን እግዚአብሔርን ይመጣ ይህንም ሲጋደልበት የኖረውን በአማራ በመልካሙም ጊዜ በሰላሙም በሱ ነው የሚገኘው። በክፉም ጊዜ በመከራውም ጊዜ መከራውን አይቶ ደሙን አፍስሶ ስጋውን ቆርሶ አጥንቱን ከስክሶ ባዶ እግሩን እየሄደ ውሃ እየጠጣ ሽምብራ እየበላ ጥሬ እየቆረጠመ የጠበቀው ነጻነት ነው። እንግዲህ ዛሬ የ7504 ዓመት ነጻነቱ አምሃራ የተባለበት ይህንን ለማድረግ እኔ ባለፈው ጊዜ አማራቶች ይህን ማንነቱን ለመጠበቅ ምን አይነት ተጋድሎ አድርጓል ነው የሚባለው። ያላደረገው ተጋድሎ አለ አለን? ምን ቀርቷል እኮ ጠላት በመጣ ቁጥር ደግሞ ማንም መጀመሪያ ሄዶ እንዲያጠፋ የሚሞክረው መከራ ሁሉ እየደረሰበት የሚያልቀው መከራውን የሚያየው ማን ነው? አማራ አይደለም እንዴ? ሌላ ማን ነው እንግዲህ? ዛሬም ለዚች ለኢትዮጵያ የምንላት ራሱ ኢትዮጵያ ትባል ብሎ ተስማምቶ ተቀበለው ማለት ከመጀመሪያው እኮ የስም ጉዳይ አይደለም እኮ ስማ አይደለም ትልቁ ነገር ምግባር ነው። ሃይማኖትና እምነቱ ነው ምግባር ነው እንጂ በሰው ልጅ የስያሜ ነገር ምንም አይነት ስም ቢሰጡት ለአንድ ሰው ያ ሰው አይለወጥም እኮ ስሙ አይለውጠውም እኮ ወይም ስሙ አያሻሽለውም። ራሱን ማንነቱን ነው መለወጥ ማስተካከልና የራሱን በእምነቱም ሆነ በምግባሩ ማረጋገጥ ያለበት እንጂ የስም ጉዳይ አይደለም። ስለዚህ ይሄ አማራ የተባለው እስከ ዛሬ ድረስ የከፈለውን እኔ እንዴት ብዬ ነው ልዘረዝረው? ምን ያልከፈለው አለ? ሌላው ቀርቶ ጠላት ጣሊያን በመጣም ጊዜ ከዚያም በፊት የመጣው ጠላት ሁሉ ቅድም ያልኩት የእንግሊዞችም ሆነ ሌላውም ሁሉ ሌላ ስንቱ ነው ጠላት ሆነው የሚመጣ የነበረው እና ማን ላይ ነው ያው ጥቃቱ ያደረሰው? በዚህ በአማራ ላይ ሌላ ይቅር ደርግ በመጣ ጊዜ ማለት እግዚአብሔር የለም ብሎ ሲል እኮ መጀመሪያውን እኮ ይሄ አማራው የሚጠላው የእግዚአብሔር ወገን እኮ ስለሆነ ነው። አምልኮቱ በእግዚአብሔር ላይ እምነቱ በእግዚአብሔር ላይ ስለሆነ ነው። ስለዚህ ይሄ በኢትዮጵያን ወይም አማራውን የሚችን ሀገር ለመያዝ ሲፈለግ እኮ መጀመሪያ የሚደረገው እኮ ያንን በዚህ እምነት ያለውን ወገን ማጥፋት ነው። ግን ይቻላል? አይቻልም። ደርግ ያንን ሁሉ ጥቃት የፈጸመው በሌላ በማንም ላይ አልፈጸመም፣ በአማራው ላይ ነው የፈጸመው ተከታትሎ እስከ መጨረሻው ድረስ።
ያ ሆኖ ግን አማራው ተፈታ የማማራን ተፈታ አልተፈታ እሱ ተፈታ ዳሬ ደግሞ የተነሱት ማንንም የሚፈታተልም ያጠፋሉት ማንንም ነው ሌላውን እኮ አይደለም አማራውን እኮ ለምን እሱ ነው እቺና ደሪ ኢትዮጵያ አሰኘ ኢትዮጵያዊነትን ኢትዮጵያዊነት እውነተኛ ኢትዮጵያዊነትን አሰኘ እሱ ነው ደግሞ እነዚህን እኮ አሁን ያሉትንም ቢሆን እኮ የራሳችን ራሳቸው አማራነትን የኖሩበት ነው ምን ቢሉም የሚገባው ያ ነበረ ግን ክደው እኛ የለምሆነን ብለው ሲሉ ያን የዘረኝነት ነገር ሲያመጡ እኛ የሌላው መሳሪያ ለባዕድ መሳሪያ ሲሆኑ እነሱ ናቸው የሰው ጠባይ ነው የመለዋወጥ ይህ ደግሞ የአማራነት አይደለም ይህንን የሚያደርግ አማራ ካለ አማራ ሊባል አይቻልም አይገባምም አማራ ታማኝ ነው ጨዋ ነው የእግዚአብሔር ሰው እግዚአብሔር እምነት በቃል ኪዳን ጸንቶ ያለ ነው ቃሉን የሚያከብር ነው ለእግዚአብሔርም የሰጠውን ለራስም የሰጠውን ለሰውም የሰጠውን የሚጠብቅ ነው ይህ የሚለዋወጥ አይደለም የሚገለባበጥ አይደለም ዛሬ ኢትዮጵያን ለማጥፋት የተያዘውን ታውቁታላችሁ ድሮ በግንባር በፊት ለፊት የሚመጣውንና ሰው እንዳመጣቱ ይመልሱታል በብልሃት በጥበብ በእውቀት በእምነት በምን በልዩ ልዩ መንገድ የሚመጣውን ሁሉ እንዳመጣቱ ይመልሱታል ለግን በእግዚአብሔር እምነት ስለሆኑ እግዚአብሔርን የያዘ ደግሞ በእግዚአብሔር እውቀት የሆኑ በእግዚአብሔር ስርዓት ያለ የሰው ስርዓት ወይም የሰይጣን ስርዓት ሊያሸንፈው አይችልም ሁልጊዜ በልጦ የሚገኘው ይሄ ነው አማራውም ከሌላ ሁሉ በልጦ የታየው በዚህ ምክንያት ነው ስለዚህ የመጡትን ሁሉ በዚህ አይነት ይመልስ ነበር እና ዛሬ ያሉት ግን ያን ለኃይል እንኳን የመጡባቸውን እንደናቀው ምኒልክ ያ ጦር ያ ዳሻ ያ ጎራዴ ያ ሰይፍ አይደለም የተዋጋው እኮ የተዋጋው እኮ ሃይማኖታቸው እኮ ነው ከእግዚአብሔር ጋር ያላቸው ቃል ኪዳን እኮ ነው መላእክት እኮ ናቸው የተዋጉት ሰዎች እኮ አይደለም የእግዚአብሔር መንፈስ እኮ በሰዎች ላይ አድሮ እኮ ነው ከአጼ ምኒልክ ጀምሮ ከነ ንጉሥ ዘውዴ ሲጀምር በእነሱ አድሮ በተራው ወታደር ሁሉ ሳይቀር በመሪዎቹ ሁሉ አድሮ እኮ ይዋጋ የነበረው የእግዚአብሔር መንፈስ እኮ ነው መላእክት ነበሩ የዛሬዎቹ ግን ይኸው ራሳቸውን ለሌላ አሳልፈው ስለሰጡ ጠላቶቻችን የራሳችንን ልጆች እኮ ነው መሳሪያ አድርገው ይህን ዛሬ አማራውን አጥፋ የሚለው ነገር ከየት መጣ የራሱ ወገን እንዴት ብሎ ራሱን ሊያጠፋ ይችላል አይችልም እኮ እነዚህ እንግዲህ ራሳቸውን በመሸጥ ለባዕድ መሳሪያ በመሆን እየተከታተሉ የሚያጠፉት የደርጉ ካለፍን በኋላ ዛሬ ያሉት ደግሞ ምን እያደረጉ ነው ያው እኮ ይህንን መስዋዕትነት እየከፈለ ያለ አማራው ነው ማለት ነው ስለዚህ የአማራው ህዝብ ለኢትዮጵያ ባለፈውም ዛሬ ወደፊትም ይቀጥለው ማለት ነው የኢትዮጵያን ኢትዮጵያ አሰኝቶ ወይም አማራነቱ እውነተኛው አማራነት ጠብቆ እንኳን ለራሱ ለሌላው ለዓለም የሚበቃ ኢትዮጵያም የተፈለገው ስሙ በመጽሐፍ ቅዱስ ቅድም እንዳልኩት የተነገረ ስለሆነ እና ለዓለም ሁሉ እግዚአብሔር የሰራ ኢትዮጵያ እጆቿን ወደ እግዚአብሔር ዘረጋለች ኢትዮጵያዊ አቤሜሌክ እየተባለ ኢትዮጵያዊ ጃንደረባ እየተባለ በጥሩ ስያሜ ለዚህ ለአማራ ወገን የተሰጠው ስለሆነ ያንን ስም በመያዝ ይሄ የአማራነት ስርዓት ወይም ሃይማኖት ለእኛ ለኢትዮጵያውያን በኢትዮጵያ ክልል ያለው ብቻ የተሰጠ ሳይሆን ለመላው ዓለም እግዚአብሔር ያዘጋጀው ስለሆነ በዚያ አይነት ወደፊት የሚቀጥል ነው እና ይህንን መስዋዕትነት ዛሬ የሚከፍላል ወደፊትም እግዚአብሔር እቅድ እስኪፈጸም ድረስ ይፈጽማል እና ለዚህ ሁሉ ምናልባት በጥያቄዎቹ ላይ ብዙዎቹን ይህን ያጠቃልል ይችሉ ይመስለኛል እስካሁን ያልኩት ያን ባይሆን እንኳን በመጀመሪያ ከየራሳችን በጥያቄውም ላይ ሊነሳ ይችላል ለምንድነው የሁሉ የጎደለው
ለሚለው ነገር ይሁን መከራውን እየመጣ ያለው ለምንድን ነው ለሚለው ምናባት በፊት የሚጠጥል ጥያቄዎች ካሉ በዚያ ውስጥ ላመጣቸው ይችላለሁ። በጣም ጥሩ ነው። በጣም እናመሰግናለን የተከበረው ክቡር ንብረት ኤርሚያስ ከበደ። ምናልባት አሁን አዲስ ለገባችሁ አብረውን ያሉት የተከበረው ክቡር ንብረት ኤርሚያስ ከበደ ናቸው። እጅግ በጣም እናመሰግናለን። በአስደናቂ ሁኔታ ስረ መሰረት ባለው ነው የገለጹልን። እንግዲህ ወደ ሁለተኛው ጥያቄ ያልፋለሁ። የአማራነት መለያ የሆኑ ምልክቶች ምንድናቸው ይላሉ? እስቲ ከባህሉ ከልምዱና ከእምነቱ በመነሳት ደረጃ በደረጃ ለአድማጮቻችን ቢተነትኑልን። አመሰግናለሁ። መስመሩ የርሶ ነው፣ ይቀጥሉ። የአማራነት እንዳልኩት ሃይማኖት ነው። ያን ቅድም እንዳልኩት አንድ ሰው ከሌላ ሃይማኖት ከሌላ ቋንቋ ከሌላ ጎሳ ሲመጣ ለዚያ ህብረተሰብ ውስጥ ሲገባ በጥንቀት አማራ ሆነ ነው የሚባለው። ለምን ለአንድ ህዝብ እንኳን ለአንድ ህዝብ ለአንድ አገር ይቅርና ለአንድ ሰውም እንኳን ያለ ሃይማኖት መኖር አይቻልም። ዛሬ ሃይማኖት ግን አገር ጋራ እየተባለ የሚባለው የእኛ የአማራው ስርዓት አይደለም። ይሄ የባዕዳን የፈረንጆቹ ስርዓት ነው። ከዚያ የመጣ ስርዓት ነው። ምናልባት ይህንን ስርዓት አፄ ኃይለ ሥላሴ ያው እግዚአብሔር ነፍሳቸውን ይምረዋል፣ ለምን የእሱ ቅብ የተቀቡ ስለሆኑ የመጨረሻ የንስሐ ጊዜ ስለሰጣቸው እንደሚቀበላቸው አምናለሁ። እና በእሳቸው ጊዜ ይሄ ስርዓት ገብቶ ሃይማኖቴ ግል አገሬ ጋራ የሚለው ነገር ገብቶ ነው እንጂ ይሄ ሀገር የኛ የኢትዮጵያ ሌሎችን አናያቸውም እንዴ? ይሁዲዎች አሁን ይሁዲዎች ሀገር ሲመሰርቱ በመላ ዓለም እንደ ዛሬ እኮ እንደኛ ተበትነው ነበር እኮ። ግን የአቋማቸውን ትክክል በስርዓት ለማካሄድ የራሳችን ሀገር የራሳችን መንግስት ያስፈልገናል ብለው ይኸው አቋቋሙ እኮ። ሲያቋቁሙ በይሁዲነት ምራ አቋቋሙት። ጂዊሽ ስቴት ነው፣ በዚያ ውስጥ ሌላውን ይኖራል ብለው ነው። በእስልምና የሚኖሩት ሀገሮች ሁሉ ሃይማኖታቸውን ያው መመሪያቸውን ሁሉ የራሳቸው ህግ ሆኑ። በእስልምና አይደለም እንዴ የሚኖሩት? በየሀገራቸው ወይም በግልጽ የሚታያልም አለም ውስጥ ተቀብሎት የለም እንዴ ይህን? በዚያ በውስጣቸው ሌላ ሃይማኖት እንኳን ቢኖር አይቻልም ብለው ባሉት ቦታ ተቀብለዋቸው የለም እንዴ? የሳውዲ አረቢያ መንግስት አሁን ኢትዮጵያውያን ወለባ ወለታቸው የሆነና በእነሱ ሀገር ሄደው ጌታን የልደት በዓል በሚያከብሩበት ጊዜ በቤታቸው ነው ያው በእኛ በህጋችን መሰረት ይህ ማድረጋችንም ተብለዋለም የታሰሩት። እያንዳንዱ ሀገር ያለ ሃይማኖት መኖር አልችልም ብሎ በራሱ በማድረጉ ያደርጋል። በእኛም እኮ በየትም ሀገር ያለ ሃይማኖት መኖር አይቻልም። ምናልባት ይሄ ያለ ሃይማኖት አንድ ሀገር አንድ መንግስት መኖር አለበት የሚለው እምነት የእግዚአብሔር አይደለም፣ ከእግዚአብሔር የተገኘ አይደለም። ሆነ ብሎ ዲያብሎስ የእግዚአብሔርን ለእግዚአብሔር ብሎ ያንስቶ የቀረውን ለራሱ ለማድረግ እንዲመቸው ነው። እግዚአብሔር ደግሞ ሰውንም በስጋም በነፍስም በመንፈስም የፈጠረው ስለሆነ ነፍስም ስጋም መንፈስም እግዚአብሔር ናቸው። ዓለሙን በሙሉ የሱ ነው። አማራው ይህን እምነት ተቀብሎ እግዚአብሔርን በስጋም በነፍስም በመንፈስም አንድ ነኝ ብሎ ነው ያመልከው የነበረው እንጂ የስጋውን ለስጋ ለሰይጣን ሰጥቶ የነፍሱን ደግሞ ለእግዚአብሔር ሰጥቶ አይደለም። ይሄ የባዕዳን የሰይጣናዊ የሆነ አስተሳሰብ ነው ይሄ። ስለዚህ የአማራነት ዋናው መሰረቱ እንዲያውም በሰባቱ ቃል ኪዳናት ከተባሉት የመጀመሪያው አዳምና ሔዋን ለጋብቻ ላይ የተመሰረተ ኪዳን አዳም ሔዋን የአዳምና ሔዋን ቃል ኪዳን ተብሎ ከእግዚአብሔር የተቀበለ የጋብቻን ስርዓት ማክበር ያ በኢትዮጵያውያን በአማራ ዘንድ የተከበረ ነገር ነው። ጨንቶ ከመጀመሪያ ጀምሮ ተይዞ ያለ ነው እስካሁን ድረስ። ሁለተኛው የኖህ ነው። የኖህ ቃል ኪዳን እግዚአብሔር
የፈጠረው ለቀስተ ደመና ዛሬ ሰንበት ዓላማችን ቀስተ ደመና ሆኖ አረንጓዴ ቢጫ ቀይና አናውት ይዞ የእግዚአብሔር ቃል ኪዳን ይሄ ነው። እና ሌላ ሰንበት ዓላማ የለንም ብሎ ያማራው ህዝብ ይሄን ነው ሰንበት ዓላማ አድርጎ የኖረው። እግዚአብሔር ያገኘው ነው ደግሞ ይሄ። ሌሎቹ ሁሉ አገሮች ሁሉ የሰው ሰንበት ዓላማ ነው ያላቸው። አማራው ግን ያለው የእግዚአብሔር ሰንበት ዓላማ ነው። ያን ቀስተ ደመና ነው የነሆ ልጅነቱን ሁሉ አረጋግጧል እኮ የነሆ ልጅ መላእክት እኛ ነን አለ። በዚህ ወቃት ኪዳን መልእክት እስከ ዛሬ ድረስ አረጋግጧል። በመጨረሻ በኋላም ደግሞ ከሞት የተወለዱት ሶስቱ ልጆቹ ሴን፣ ካም፣ ያፌት በዘር በቀለም በሃይማኖት በሁሉ ነገር በቋንቋ ሲለያዩ መልከጼዴቅ የተባለው ኢትዮጵያዊ አማራ ነው። አማራ ማለት መልከጼዴቅ ከሶስቱ ነገዶች የጋብቻ አንድ ሆኖ ለወጣ ኖህ ሁሉንም ቅርስ ቃል ኪዳኑንም ሃይማኖቱንም ስርዓቱንም ማናቸውን ያወረሰው ለሱ ነው። የሱ ልጅ ነው። የሱን ስርዓት ይዞ ነው አማራው ያለው። ማለት በመልከጼዴቅ የታየው የእግዚአብሔር ልጅነት ወይም ልጅነት በተለይ የእግዚአብሔር ካህንነት ክህነት የእግዚአብሔር ንጉስነት የእውነት ንጉስነት የእውነት መቆም ማለት ነው። የእግዚአብሔር መንግስት ወራሽነት እነዚህ ሶስቱ በመልከጼዴቅ የታዩ የተገለጹ ናቸው። ያ የመጀመሪያው አምሃራ እሱ ነው ማለት ይቻላል። የመጀመሪያው ኢትዮጵያዊ ኢትዮጵያዊነትን አማራነትን የመሰረተ እሱ ነው። የእሱ ልጆች ምን እኛ ጋር አማሮች የምንለው ወይም ኢትዮጵያውያን የምንለው ይሄ ነው። አታዩትም እንዴ? ኢትዮጵያ አንድ መሆን አለባት፣ ኢትዮጵያ ኢትዮጵያ መሆን ኢትዮጵያዊነት ይሄ ነው ብሎ እኮ የሚመሰክር አማራው እኮ ብቻ እኮ ነው። የዚያን ሰው ማንነት እኮ መለየት የሚቻለው ዛሬ ኢትዮጵያን የሚወድ ሲሆን ኢትዮጵያ የሆነውን ስም ወይንም ደግሞ የኢትዮጵያዊነት ይሄ ነው የሚባለው የአማራነቱ ስርዓት የሚወድ ሆኖ በሚገኝበት ጊዜ ያ እኮ ነው አማራ። ይሄንን ስርዓት እኮ ኢትዮጵያና ኢትዮጵያዊነት ያውን ጠብቆ ያለው እኮ አማራ እኮ ነው። ያ ሰው ይህን ሲደግፍ አማራ ነው ማለት ነው። እውነተኛ ይሄንን ማይደግፍ ሆኖ በሚገኝበት ጊዜ አይደለም ማለት ነው። ዘረኝ የለም እኔ አልፈልግም ይህን አንድነት ብሎ የሚል ከሆነ ስለዚህ የአማራነት ያመጣጡ በእምነት ላይ የተመሰረተ ሆኖ ይህንን እስከ ዛሬ ድረስ አድርሶታል። እና በመልከጼዴቅ አሁን እኛም ራሳችን እኮ ችግር ውስጥ የገባ ነው። ይህንን የአማራነትን ምንነት ከመሰረቱ ባህሪውን እና አካሉን ማንነቱ ምንነቱን በደንብ እኮ ባለማወቃችን ምክንያት እኮ ነው። ነገሩ ግን አያችሁት፣ እያንዳንዳችሁ እስቲ በውስጣችሁ እኮ አለ። እኔ የምለው የጻፍኩት ሁሉ እኮ እኔ የራሴን እኮ አይደለም። እግዚአብሔር በእያንዳንዳችን እውነተኛ አማራ ነኝ በሚለው ወይም እውነተኛ ሰው ነኝ በሚለው ዘንድ የጻፈውን እኮ ያንኑ እኮ ነው እኔ የጻፍኩት በጽሑፍ ያሰፈርኩት። አሁን የምነግራችሁም እኮ ሁሉ የእኔ አይደለም ወይም ከሰው የተገኘ አይደለም። የእግዚአብሔር በእያንዳንዱ ሰብአዊ ፍጡሩ ልቦና ውስጥ የጻፈው እኮ ነው፣ ያሳደረው እኮ ነው፣ ባህሪው እኮ ነው። ችግሩ ምንድነው የሆነው? ይሄ በውስጣችን ያለ ዛሬ እንግዲህ አማራ ነኝ የሚለውን ሁሉ የሚያበታጨው ቅንዓቱ፣ ሌላ ሁሉ ነገር ይኸው ስለ ሀገሩ ስለ ወገን እንዲህ የሚሆን ለምን መሰላችሁ? ማን ነግሮት ነው? በውስጥ እኮ ስላለ እኮ ነው። በውስጡ አለ እኮ። እናንተም ዛሬ እኔን የፈለጋችሁን ለምንድን ነው? ከኔ ምናልባት ትንሽ በዚህ በኩል ያለው እውነታ በውስጣችሁ ያለው ስላለ አይደለም የፈለጋችሁን? አለዚያ እኮ አይሆንም ነበር። የማይፈልጉኝማ አይጠሩኝም። ስለዚህ ጉዳይ እንድንነጋገር አይፈልጉም። በመጽሐፍ ጽፍ ያለው በብዙ በቃል የሚናገረ ግን አይወዱትም፣ አይፈልጉትም። የእግዚአብሔር እውነት ስለሆነ እውነተኛ አማራ ግን ይወደዋል ይሄ ነው። ሌላው ቀርቶ ይሄ አማራነት እኔ ጎጃሜ ነኝ፣ እኔ ጎንደሬ ነኝ፣ እኔ ሸዋዬ ነኝ፣ እኔ ወለዬ ነኝ ወይም እኔ እንዲህ ነኝ የሚል ሁሉ ሊሆን አይችልም። እውነተኛ አማራ አይደለም ይሄ።
ከዛማቸው እንደገና በየቦታው ደግሞ እንዲህ ተመባል ይደረጋል። ይሄ ሁሉ አስኬድ አማራነት በእግዚአብሔር መልክ የመልከጼዴቅ ልጅ ነቱ በቃል ኪዳን ከእግዚአብሔር የተቀበለ መሆኑን ያመነ ነው። አሁን እንዳልኩት መልከጼዴቅ ከነዚህ ከሶስቱ ዘሮች ተወልዶ ከሴም ከካም ከያፌት በመወለዱ ምክንያት እያንዳንዱ ኢትዮጵያዊ የራሳቸው ነው። ማንም ነው ነጭ ከኔ ይበልጣል ብለን እንላለን እንዴ? ጥቁር ከኔ ያንሳል እንላለን እንዴ? ወይም ቀይ ከኔ እኩል ነው እንላለን እንዴ? ሰማያዊውን ቀዩ ያፌታዊውን ነጩን ከማዊውን ጥቁሩን ሁሉንም እኩል አድርጎ ነው ኢትዮጵያዊ ያን አማራ የሚቀበለው። ለሱም ሁሉም እኩል ናቸው። ለምን? የእውነተኛ የመልከጼዴቅ ሊቅ ስለሆነ ነው። ኢየሱስ ክርስቶስ እኮ ምሳሌ የሆነው ለክርስቶስ ምሳሌ የሆነው እኮ ነው። ክርስቶስ እኔ የሴም ነኝ እኔ የካም ነኝ እኔ የያፌት ነኝ አላለም። ኢትዮጵያዊ ነው፣ አምሃራ ነው። ኢየሱስ ክርስቶስ ድንግል ማርያምም አምሃራ ነች፣ ኢትዮጵያዊት ነች። ለምን? ይሄ ነው አንድ የሚያደርገው የእግዚአብሔርን ፍጡር ክርስቶስን በእነዚህ ዘር በአምሃራነት አራማይክ ነው የሚባለው እኮ ነበር። የነበረው ቋንቋ እኮ አማርኛ እኮ ነበር። አራማይክ እኮ የሚባለው እሱ እኮ ነው። ክርስቶስ በነበረበት ጊዜ ይነጋገር የነበረው ይህ እኮ ነው። አማራነት የአይማኖት ነው ያሰኘው። ያን በዚህ በመልከጼዴቅ ታኪዳን አምኖ ራሱን በውስጡ ያለ በመሆኑ እያንዳንዱ አሁን በእኛ እኮ ከእስራኤል ባገኘነው በአድን ባህል በዚያ እኮ ተመርተን ነው ቤተ ክህነትና ቤተ መንግስት ተባለና ይሄ የእስራኤል ነው። የኛ የኢትዮጵያውያን አይደለም። የኛ ስርዓት አይደለም። የኛ ስርዓት የመልከጼዴቅ እንዳልኩት አንድ ኢትዮጵያዊ ይሁን የእግዚአብሔር ልጅ ነው የሚባል በቤተ ህዝብነቱ የእግዚአብሔር ካህን ነው የሚለው እንኳን ወንዱ ሴቷ እንኳ። ከዚህ በኋላ ደግሞ የእግዚአብሔር መንግስት የራሱ እንግዲህ ንጉስም ንግስም ነው። ይህ የተለየ ሰለሞናዊ ወይም በዚህ በእግዚአብሔር እንደዚህ ሆነ የሚባለው ነገር እኮ ሁሉ ከእስራኤል ያመጣ ነውና የሰዎች ስርዓት ነው እንጂ የእግዚአብሔር ስርዓት አይደለም። እያንዳንዱ እውነተኛ አምሃራ ለዚያ ለአጥርነቱ የማይበቃ የለም። እውነተኛ ለምን? ሶስቱንም የያዘ የቃል ኪዳን የመልከጼዴቅ ልጅ በመሆኑ በቃል ኪዳኑ እንደ መልከጼዴቅ ያደርገዋል። አምሃራም ያሰኘው እኮ ይሄ እኮ ነው። ነጻ ህዝብ ያሰኘው ይሄ ነው። ከእግዚአብሔር በላይ ሌላ የለም። ራሱን መግዛት የሚችል ነው። ለብቻውን ሲሆን ራሱን መግዛት ይችላል። ራሱን መግዛት አይደለም የሚበልጠው? አንድ ሰው ስም ራሱን እኮ ይገዛ ነው የሚገዛ ነው ከተባለ ጥሩ እኮ ነገር ነው። ያንዳንዱ አምሃራ ራሱን የሚገዛ ነው፣ የሚቆጣጠር ነው። ሌላ ከራሱ አልፎ ሌላውንም ደግሞ የሚጠብቅ የሚያስተዳድር ማንንም ወደ ሰፊ ሆነው እኮ አገር ለማስተዳደር ለመሪነትም የሚታጭበት ለምንድን ነው? ከሌላ ጎሳ አይነት ትንሽ ታውራሪ አቶ ጊዮርጊስ በአጼ ምኒልክ ጊዜ ከዚያ ደረጃ የደረሱት ምንድን ነው? በምንድን ነው እንዴ? ሊመጥቤ እኮ የተባሉትን ያንን አምሃራ ሆነው ሲጠመቁ ሀብተ ጊዮርጊስ እኮ ተባሉ። ተብራሪ ሀብተ ጊዮርጊስ ተብለው የነበሩበትን ደረጃ ሁሉ ያውቀው የለም እንዴ? ለምንድን ነው ከዚያ የበቁት? እዚያ እምነት ውስጥ ሲገቡ አምሃራ ሲሆኑ ከዚህ በኋላ በእምነታቸው ሁሉን አንድ ማድረግ ራሳቸውም ተለውጠው እኮ ሁሉም ሆኑ፣ ፍጹም ሆኑ፣ የመልከጼዴቅ ልጅ ሆኑ። ከዚህ በኋላ ያው ሌሎችን የዚያ የሚበቁትን ሁሉ የመረጡ እንደ ራሳቸው በመሪነቱ ከፍተኛ ደረጃ መድረስ ብቻ ሳይሆን ሌሎችንም እኮ ለዚያ ያጨነትን ሁሉ ለንግስትነትም እንዲበቁ እኮ አደረጉ። የንግስት ዘውዲቱን ያጸይለትላሴን ሁሉ እንዲያውም አንድ ጊዜ እንደ ለምን ራሶ አጫ የሆኑ አይነትም እኮ አሏቸው። ሌላ ትከሚባል ተባሉ ይባላል። ለምን ራሱ አይሆንም? ያ ሁሉ ጭቅጭቅ በተነሳበት ጊዜ በልጅ ኢያሱ ምክንያት ብዙ መከራ ፈተና ሀገራችን በደረሰበት ጊዜ እና
ከዚህ ሁሉ ቆራጣ የሚያመረከን አንሃራነቱ የአንሃራነት የመልከጼዴቅ ልጅነታችን በክህነቱ ማን እንዳልኩት እኛም ምን አደረገን ካህኑና ለእኔም ተለያይተው አንተ ካህነት የጋራ አገልጋይ ይላል እንቃው ምንም እና እዚህ በእኛ ስልጣን በዚህ በመንግስት ስልጣን አንተን አያገባህም ይባላል። ያ ደግሞ የለም አንተ ጫዋኑህና አንተ በክህነት ውስጥ የሚያገባህ ነገር የለም ምን ይሄን በዚህ ኃላፊ እኔ ባልኩት ነው የሚለው ነገር ከኛ ከኢትዮጵያውያን ይሄ ኢትዮጵያውያን ፍርሃት አይደለም ፊት በእስራኤል በኩል የመጣብን ኋላ ደግሞ ግብጾች ኦርቶዶክስ የሆኑት የፈጠሩብን ችግር ነው ይሄ። በእኛ በኢትዮጵያዊ ከጥንት ጀምሮ ያለው ፍርሃት አንድ ኢትዮጵያዊ ወንድም ሆነ ሴቱ በመልከጼዴቅ ምክንያት ማለት አማራው ሁሉም ነው። አሁን በዚህ በኩል ተመልከት ክህነትን ያለው ለመሆኑ ያንዳንዱ አንሃራ ስለ ሃይማኖቱ ይንገበገባል። ስለ ቤተ ክርስቲያን ስለ ቤተ ክህነት እነዚህ የዛሬዎቹ ካህናት ሰብዮች መነኮሳቱ ወይም ጳጳስ ተባሉት የሚሰሩት ይታየለት በዚህ ሁሉ ይንገበገባል እኮ ለምን ምን አገባህ ተብሎ አልነበረም? ለምን አገብቶት ነው እኛንም አላፊዎቹ እኛ እንደፈለግን የምንለውን ተከተል እንጂ አንተም ያገባህ ነገር የለም ተባለ እኮ ግን እሺ አልላለ እንዲህ አለ አልችላለ ሃይማኖቱ ነው ከእግዚአብሔር የተቀበለው በመልከጼዴቅ ልጅነቱ ምክንያት ካህና ራሱ አማራው ካህን እኮ ነው ሙያውን ተቀብሎ ተምሮ መቀደስ እኮ ብቻ ነው የቀረበት እንጂ በስልጣኑማ ተቀብሎታል እኮ ክርስትና በተነሳ ጊዜ አማራ ሆኖ ተብሎ በተቀመጠ ወንድ ባርባ ቀን ሴትም በሰማንያ ቀን በተቀመጠ ጊዜ እኮ ያን ክህነቱን ጭምር ተቀብተውበታል እኮ ንጉስነቱን ንግስትነቱን ልጅነቱን ብቻ አይደለም ሶስቱንም መልከጼዴቅን ይዘውታል እኮ። ስለዚህ እውነታው ይሄ ነው። ዛሬ በተከነተ ያዝት የኛ ሃይማኖቱ ከህነቱ በተከነተ የኛ ነው ብለው እነሱ ያው ሌላውን ባይድን እነሱ መሳሪያ እያደረገ ይጫወትብናል። እሱ በሳችን እነሱም እንኳን እሱ በሳችን መስማማት አቅቷቸው ይኸው ያሉበትን ሁኔታ ታያላችሁ። አገራችን የጠፋችው በእነሱ ምክንያት ነው። ከመጀመሪያ ደርግ በመጣ ጊዜ በተከነተ እኮ ነው መጀመሪያ የተስማማ እኮ አሁን ብሎ አብሮ በጊዜ በነበሩት መሪዎች አብረው ተነሳጥረው ነው የኢትዮጵያን ህዝብ የና ማራ የደርግ ሰለባነት የደርግ ደም ማፍሰስ የዳረጉት እነሱ ናቸው። በዚያን ጊዜ የለም ኢትዮጵያዊነት ወይም አማራነት ወይም ፍርሃታችን ይሄ እኮ ነው። አንተ የራስህን ዘር የለም ብለህ የምትልከን ይሄ እኛ ግን ፍርሃታችን ይሄ ነው ብለህ እኔ ኢትዮጵያ የተተነ ጠቅላይ ስራ አስኪያጅ ሆኜ የሰበካ ጉባኤን ባጣጣምኩ ጊዜ እግዚአብሔር እኔን መሳሪያ አድርጎ ባጣጣምንበት ጊዜ አዳማ እኮ ይሄ ነው። እግዚአብሔርም እኮ በዚያን ጊዜ የሰበካ ጉባኤ እንዲቋቋም ያደረገው የኢትዮጵያን ውድቀት እኮ ያውቃል እኮ እግዚአብሔር ስላወቀ ግን አማራ ከነ ሃይማኖቱ ከነ ስርዓቱ እንዳይጠፋበት ይህን የሰበካ ጉባኤ አቋቋመ። ለከኛ አቋቋም በኢትዮጵያ መላ 14 ጠቅላይ ግዛት እንዲተዛረብ ተቋቋመ። አዲስ አበባ ምስ በደንብ ተቋቋመ። በደንብ መሰረት ከያዘ በኋላ ነው ልክ በዛው አመት አንድ አመት ሳልፍ ነው ደርግ ስልጣን ያዘ። በዚህ ጊዜ የእግዚአብሔር መንግስት በኢትዮጵያ እንዴት ያማራው ስርዓት ተጠብቆ እንዲኖር በዚህ በሰበካ ጉባኤ እስከዛሬ ድረስ ግን ያንንም ቢሆን ተመልከቱ የዛሬዎቹ መነኮሳት ስልጣን ይዘው የሚያደርጉትን ተመልከቱ። ያ የሰበካ ጉባኤ ይህንን አማራው ባደሩ ላይ በሃይማኖቱ የሁሉ ነገር ሲደርስበት ሃይማኖቱ እንኳን ሊያድነው አልቻለም። የሃይማኖቱ ሰዎች እንኳን ሊደርስለት አልቻለም። የራሱ በሆነው ስርዓት የተቋቋመለት ስርዓት ይብዳለም ተቋቋመ። ምንም ችግር መንግስት ጋሪ ነኝ ብሎ ተደንቅሎ ቢሄድ የሰበካ ጉባኤ ፍርሃቱ ድርጅት የተቋቋመ በእግዚአብሔር መንግስትነት ፍርሃት ስለነበረ በስጋዊ በኩል እንኳን የሚደርስበትን ችግር ለመቋቋም እንዲችል ተደርጎ ነበር የተቋቋመው። ያ
ሰበካ ጉባኤ ተባለ። አደር ደረጃ እኮ ወልቂ አደር ላሉትም ሁሉ ተላልፎ ወልቂ አንድነን ሁሉ እንዲገደዝ አይነት እንዲሆን ተብሎ ነው። ምናልባት እንደሚወድቅ ምንም ብዙ ጊዜ ተናግረናል እኮ። ግን ያ ማሆን ከሆነ እግዚአብሔር መንግስትነቱን የአጣሪ ስላሴ መንግስት እንዲህ ብሎ በባይዳኑ መንገድ ከሄደ ይሄት እንግዲህ ምን ማድረግ ይቻላል? እና ያ ከሆነ ራሳን ደግሞ አማራው ህዝብ ቤተክርስቲያኑን ሃይማኖቱን አደረት መጠበቅ አለበት በሚል ነበር ይሄ ሰበካ ጉባኤ ተቋቋመ። ያንንም አሁን የራሳቸው የገንዘብ መሰብሰቢያና የስልጣን አዎ የፈጸሚያ አድርገውት ይኸው የሚያደርጉትን ትመለከታላችሁ። ይሄ ሁሉ ሲሆን አንድ ሰው እስቲ በእሱ በኩል ይሄ ምንድን ነው ሀሳቡ ወይም ምን ይደረግ ተብዬ የተጠየቅኩት ነገር የለ ወይም የተጠየቅኩማ እንደሆነ ወይም አንድ ነገር ይደረግ ሊሆን ያቡን ነገር ነ ባይዳኑ አይፈልጉትና አይፈልጉትም መሳሪያዎች የሆኑትን ሁሉ ይህን የሚጠልቅ አይፈለግም። ይሄ የሚያሳዝኑ ይሄ አማራው ህዝብ ለእነሱ መሳሪያ ራሱ ሆነ እኮ ይጫወቱበታል እኮ እጃቸው ገብቶ እነሱ እንደፈለጉት እኮ ነው የሚያደርጉት። አሁን በውጭም ያለውን አማራ በአገር ውስጥም ያለውን አማራ የሚጫወቱበት እኮ እነሱ ናቸው። ለምን ራሱን አሳልፎ ለእነሱ ሰጥቷል? እንዴት እግዚአብሔርን ከመናቱ ትቷል? ይሄ ከበመልከጼዴቅ ምክንያት ያገኘውን ከእግዚአብሔር ያገኘውን ጸጋ አልፈልግም አለ። አልፈልግም እግዚአብሔርን ቃል ኪዳኑንም አልፈልግም አለ። የቤተ ክህነቱ ክፍል መሪዎች ከደርግ ጋር ሲሆኑ ሆ ብሎ አብሮ ተከተለ። አንድም የተቃወመ የለም። ማን ነው እስቲ የትኛው ገዳም ነው ዛሬ ነዋል ግባን የዝቋላ በዚህ ይሄ የሆነ ተባል? ያን ጊዜ ደርግ በሚይዝበት የገዳማቱ ምን አደረጉ? በገዳማቱ ያሉት መነኮሳት ምን አደረጉ? እንዴት ነበረ? እና አባ ጳውሎስም ይኸው እስካሁን ድረስ ተቀብለዋለን ያብረው ያሉት ሁሉ ዛሬ ጽዋው ሲሞላ ከሂደቱ እየቀጠለ ሲሄድ ወደ ገዳማቱ ሁሉ ሄደ እኮ ምን ይደረግ ታዲያ? ስለዚህ በመልከጼዴቅ ይሄ አማራ ያገኘ ዛሬም እኮ እናንተ ወደ እኔ መጣችሁ ኧረ እንዴት እናድርግ ብላችሁ እኮ እንድንጠያየቅ የሆነ በመልከጼዴቅ ቃል ኪዳን ምክንያት በእያንዳንዳችሁ ልቦና ውስጥ ይሄ ሶስቱን ክህነቱን ሃይማኖታችሁ ስለሆነ ቤታት የራሳችሁ የምትጠየቁበት በእግዚአብሔር በኩል ስለሆነ ስጋዊ ስልጣን ብቻ አይደለም ይሄንንም ጭምር ያው ስጋዊ ነፍሳዊ መንፈሳዊ ሁሉንም ሶስቱንም የያዘ ነበር መልከጼዴቅ እግዚአብሔር ለሱ የሰጠው። እኛ እሱ ልጆች ነን አማራ የተባልንበት ኢትዮጵያውያን የተባልንበት ያ እኮ ነው እንዲህ ብላችሁ ዛሬ ድረስ የምትቃጠሉት የምትጮሩት እንዲህ የምትደነበኑት በመጨረሻ ነው ዛሬ እንድንገናኝ የእግዚአብሔር ፈቃድ የሆነው እኮ። ስለዚህ የራሳችንን ወደዚህ ወደ እውነተኛ ቃል ኪዳን መልከጼዴቅ ቃል ኪዳን ልጅነታችን ማንነታችን መመለስ ይኖርብናል ማለት ነው የፈለግነው እንዲሆን ለማድረግ እና የአማራነት እንግዲህ ይህን ከዚያ በኋላ ደግሞ መልከጼዴቅ እኮ ነው አብርሃምን ለግርዛት ቃል ኪዳን ያበቃው እኮ። ይህ አማራ እኮ ነው፣ ይህ ኢትዮጵያዊ እኮ ነው፣ ኢየሩሳሌምንም የቆረቆረ የመሰረተ እሱ ነው። ከዚያን ጊዜ ጀምሮ ባለን እኮ መርስት ምክንያት እኮ ነው በኋላ ንግስተ ሳባ ምዛሄዳ ያው ማረፊያም ሁሉ በጋዛ የነበራት ዛሬ ድረስ ርስት ምንም እየቆነጣጠሉ ይኸው ወስደው ወስደው ጨርሰውት የቀረችው ትንሽ ናት ለኢየሩሳሌምም እኮ ብቻ። በእግዚአብሔር ኃይል የአጥመ ርስትነትና እናንተ የቆረቆራችኋት አባቶቻችሁ የቆረቆራችሁት ነትና አትለቁም ብሎ እግዚአብሔር እዚያ ያቆየ እንጂ የእኛን ወገኖች የአማራውን ኢትዮጵያዊ ነኝ የሚለው በሌሎች ዘንድ እኮ የለም እኮ እዛ። እና ያ መልከጼዴቅ ነው አረማውያን ጣዖት አምላኪ የነበሩትን እስራኤልን ያው በኋላ እስራኤል የተባሉት ዕብራውያን የአብርሃም አብርሃምን ጣዖት አምላኪውን ለግርዛት ቃችን ለእግዚአብሔር ሃይማኖትና ለእግዚአብሔር አምልኮ ለዚያ ሁሉ ምግባር ያበቃው በሱ ምክንያት ነው የበቃው። እና ይህንንም ስርዓት ያው አምሃራው ነው ይዞት የነበረው።
እስካሁንም ጠብቆት ያለው የአብርሃም ልጅነት ምነተኛ እስራኤሎች አይደሉም። የዛሬዎቹ እስራኤሎች በክርስቶስ ጊዜ የነበሩት እንኳን አይደሉም። ቆንስ እስራኤል ልጆች አይደላችሁም አላችሁ። እናንተ የአብርሃም ልጆች ናችሁ አይደላችሁም አላችሁ እግዚአብሔር። የሱማ እንደውም የዚያን ልጆች ነን አለ። አይደላችሁም እንኳን እግዚአብሔር ልጅ የአብርሃም ልጆች እንኳን አይደላችሁም። ለምን አብርሃምና ሳራይ እንኳን ነብይ ነበር። እናንተ ግን ያያችሁ ምስላት ወረዳችሁ እናንተ የእንኳን እግዚአብሔር የአብርሃም ልጆች አይደላችሁም። ታዲያ ይሁን ልጆች ነን የዲያብሎስ ያሰተኛው ያሰተ አባት ያሰቱ ልጆች ናችሁ ብሎ በግልጽ ነው የነገራቸው።